ይህንን ቀን በማሰብ እንዳካፈላችሁ ሳስብ ያው 17 ዓመት ሰርክ ያለው ግን እንደያነቀ ቀኖች ሲመጡ ታስባላችሁ። 17 ዓመት መስበክ እንድትረብ ያረጋችሁ እና አንዳንድ ሰው መስበክ ቀላል ስራ ይመስላል። ቀላል ስራ አይደለም። ምክንያቱም መስበክ መጽሐፍ ቅዱስ የሸመደላችሁትን ነገር ብቻ አምታችሁ መመልከት አለ። እግዚአብሔር በመልእክቱ ለእናንተ የተናገረበት ውስጣችሁ የሞላ የመንፈስ ቅዱስን እርዳታ እገዛ ጠይቃችሁና ዛሬ 17 ዓመት እንደሰበከ ሰው አለ። የእውነት ነው ነግራችሁ ዛሬ እንደቆመ ሰው ነው እና ረዥም ጊዜ ተዘጋጅቻለሁ ማለት ለዛሬ ለሚመጣው ጉባኤ ምንድነው ምንድነው ማስተላለፈው ማለት ቀኑን በዓሉንም ታሳቢ ማድረግ መልኩ የሚመጣውንም ኦዲየንስ ታሳቢ ማድረግ መልኩ ምንድን ነው የምለው ብዬ ብዙ አስቤና ተጨንቄ በልቤ ላይ የከበደውን አንድ መልእክት ይዤላችሁ መጥቻለሁ። እስቲ አሜን አሜን። እና መጀመሪያ መልእክቱን ከማስተላለፌ በፊት ጉባኤው ማን ነው እኔ ማን ነኝ የሚለው ከእግዚአብሔር ቃል አሳናግራችኋለሁ። ለዛሬ ሁለት ግልጽ ባሪ ሰርተን እንነጋገራለን ካልያላችሁ። ስለዚህ ዛሬ ጉባኤውን እንደ ዳዊት እንመስላለን። አጠገባችሁ ያለው ሰው ለዛሬ እንደ ዳዊት ተመስላለች። ለገና በዛሬ ዳዊት ነው ብሎ እኔ ማን እመስላችኋለሁ? ሳውል ነው። እኔ ለዛሬ ለዚህ ምሽት ጎልያድም አይደለሁም። ለዛሬ ምሽት እናንተ ባት ሳሜልም አይደለሁም። ለዛሬ ምሽት እኔ አብያ ነው እና አንደኛ ሳሙኤል ምዕራፍ 25 ላይ አብያ የምትባለው ሴት በአንድ አጋጣሚ ከዳዊት ጋር ተገናኙ እና አቢግያ በዛ አጋጣሚ ውስጥ ላገኘችው ዳዊት ያስተላለፈችለት መልእክት አለ። ዛሬ የእሷን መልእክት ለእናንተ ለዳዊቶች በእግዚአብሔር መንፈስ እርዳታ አስተላልፋለሁ እና ታሪኩ በጣም ግልጽ ነው። ይህንን ታሪክ በጣም አጠራርጌ ለማቅረብ ሳስብ እንደ አቢግያ ፊታችሁ ስቆ የምትጠቀመው ጥቅስ አብያ ለዳዊት የተጠቀማቸው ጥቅሶች እዚህ ናቸው። እናንተ ደግሞ ስትሰሙኝ ዳዊት አብያን በመስማበት መስማት ነው፣ በሰማበት መስማት ነው የምትሰሙት። ክብር ለኢየሱስ። እና ይህንን አንደኛ ሳሙኤል ምዕራፍ 25ን ነው ማካፈላችሁ። ቤታችሁ ሙሉውን ክፍል እንድታነቡት በዛው አደራላችኋለሁ። ሁላችሁ ቤታችሁ ሙሉውን አንደኛ ሳሙኤል ምዕራፍ 25ን አንብቡት ግሙና፣ እኔ ግን ከዳዊት ከራሱ ታሪክ ተነስቼ እናገራለሁ። ለማሳጠር የዳዊት ታሪክ የሚጀምረው ከአንደኛ ሳሙኤል ምዕራፍ 16 ነው። የዳዊት ታሪክ የሚያልቀው አንደኛ ነገሥት ምዕራፍ 2 ላይ ነው። ስለዚህ ዳዊት ታሪክ ከአንደኛ ሳሙኤል ምዕራፍ 16 ይጀምራል። ሁለተኛ ሳሙኤል ዳዊት ሁላችሁም እንደምታውቁት እግዚአብሔር ከበግ እረኝነት ከትንሽ ቦታ የጠራው ሰው። ስለዚህ የዳዊትና የእግዚአብሔርን ግንኙነት ስታዩ ዳዊት አይመስለኝም መጀመሪያ እግዚአብሔርን ያወቀው፣ እግዚአብሔር ይመስለኛል መጀመሪያ ዳዊትን ያወቀው። እና በእግዚአብሔር የዘላለም ሐሳብ ውስጥ ዳዊት ነበር። ክብር ለኢየሱስ። እግዚአብሔር ዳዊትን ያውቀው ነበር። ቁመቱን ብቻ አይደለም፣ ስሙን ብቻ አይደለም፣ የማንን እንደሆነ ብቻ ሳይሆን ልቡን ያውቀው ነበር። ውስጡን እግዚአብሔር ዳዊትን ያውቀው ነበር። ከዚህ የተነሳ የመጀመሪያው የእስራኤል ንጉሥ ሳኦል ነው። ሳኦል ህዝቡ ንጉሥ ስለጠየቀ የነገሰ ንጉሥ ነው። እግዚአብሔር በሳኦል መንገስ ደስተኛ ስላልነበረ እንደ ልቤ ያለውን ፍቃዴና ሐሳቤን ይፈጽምልኛል ያለውን ዳዊትን በአንደኛ ሳሙኤል ምዕራፍ 16 ላይ ቀባው። ክብር ለኢየሱስ ይሁን። ትንሽ ታሪኩን ላያይዝላችሁና ወደ አሪግ ያገባለሁ። እና ዳዊት ሲቀባ ቤት አልነበረም። ዳዊት ሲቀባ አባት ሁሴን ሌሎቹን ልጆች ወደ ሳሙኤል አምጥቶ ረስቶት ነበር፣ አልታሰበም ነበር። ግን የእግዚአብሔር አጀንዳ ሆነና የእግዚአብሔር ሐሳብ ሆነና ከነበረበት የበግ እረኝነት ተጠርቶ እግዚአብሔር በሳሙኤል በኩል ቀጣይ የእስራኤል ንጉሥ እንደሚሆን ተናገረ። ይህ ትልቅ ነገር። አሁን እዚህ ጋር ልቁምና
የመልእክቴን መነሻ ቃል አስተላልፋለሁ። አንድ የበግረኛ የእስራኤልን ሕዝብ የኪዳኑን ሕዝብ እንዲያወጣና እንዲያገባ እንዲመራ በእስራኤል ሕዝብ ላይ አለቃ እንዲሆን ሕዝቡን ከጠላቶቻቸው እንዲጠብቃቸው እግዚአብሔር አምኖ መረጠው። ዳዊት ላይ ሁለት ነገሮች አሉ። አንደኛ በራሱ ዘመን እግዚአብሔር በእስራኤል ሕዝብ ላይ ሐሳቡን ለመፈጸም ወደ ንግስና የሚያመጣው ሰው ነው። እንደገና ከሱ ደግሞ በርቀት ኢየሱስ ክርስቶስን እኔና እናንተን ያዳነውን ኢየሱስን ለማምጣት የተጠቀመበት ሰው ነው። ስለዚህ እሱ በእስራኤል ላይ መንገሱ እግዚአብሔር ለሱ ያየለት ነው። ክርስቶስ በሱ መምጣቱ ደግሞ እግዚአብሔር በሱ ያየለት ነው። ስለዚህ ዳዊት የታየበትና የታየለት ነገር ያለው ሰው ነው። እስቲ ጮና አሜን በሉ። ዳዊት በራሱ ዘመን በንግስና በአምልኮ በክህነት የእግዚአብሔርን ሐሳብ እንዲያገለግል ታይቶለታል። ይሄ በቀጥታ የታየው ለራሱ ነዳይ የታየለት ነገር ነው። እግዚአብሔር ለሱ ያደርገው ነገር ነው። በዛ ውስጥ የእግዚአብሔር ሐሳብ ቢኖርም በእስራኤል ላይ ከፍ ማለቱ፣ በእስራኤል ላይ መንገሱ፣ በእስራኤል ላይ የበላይ መሆኑ፣ ንጉስ መሆኑ ለዳዊት የታየለት ሲሆን ከሱ ዘር ደግሞ በርቀት በሩቅ ዘመን ኢየሱስ ክርስቶስ መምጣቱ እግዚአብሔር በሱ ያየው ነው። ስለዚህ ሁለት ነገር እግዚአብሔር በእኛ ያወጣል፣ ለእኛ ያየልንና በእኛ ያየው ነገር ነው። እስቲ ጩና አሜን በሉ። አጠገባችሁ ላለ ሰው ይህን ነገሩት፣ እግዚአብሔር ያየልን ነገር አለ በሉት። እግዚአብሔር እሱንም ያርግበት ጊዜ አለ። አሜን። እስቲ ጮና አሜን በሉ። አጠገባችሁ ላለ ሰው ሩቅ አይቶብሃል በሉት። አንደሷል ሩቅ እግዚአብሔር አይቶብሃል በሉት። ሩቅ አይቶልሃል በሉት። ያለው በሉት ስላየልህና ስላየብህ ያየልህና ያየብህ ቦታ ሳደርስ አታልፍም በሉት። እስቲ የተቀበለ ጮና አሜን በሉ። Yeah.
ቃል ነግሮታል። እሱ ብቻ አይደለም በዚያ ብራ እንደ ሰማይ ከዋክብት የበዛ እንደ ምድር አሸዋ የበዛ ነገር አይቶበታል። እንደገና ደግሞ ለራሱ አይቶለታል። እግዚአብሔር ከዚህ የሽማግሌ 75 አመት ከሆነው ሰውዬ ካረጀው ሰውዬ እንደ ሰማይ ከዋክብት የሆነ እንደ ምድር አሸዋ የበዛ ነገር አይቶበታል። ኢን ዘ ሎንግ ራን በረጅም ርቀት ደግሞ መስሉ ታይቶለታል። የትኛውም ሰው ወደ እግዚአብሔር ሲመጣ ሁለት ነገር ሊወጭ ሆነለታል። ለታየለት ነገር ይመጣል፣ ለታየበት ነገር ይመጣል። እርግጠኛውን የምንገራችሁ ሴጣን ቢዋጋችሁ የታየላችሁ ነገር ስላለና የታይ አንድ ሰው ጮኸ አሜን ይባል። በነገራችን ላይ በናም እስራኤልን እንዲረግም ሲጠራ እስራኤልን ካየ በኋላ የገባው ምንድን ነው? እግዚአብሔር
ሌላ ትልልቅ ቃልዮች አመጣ። ጎልያድን ባይጥል ኖሮ ሳውል ባልተመታኝ። አንዳንዴ መብረቅ አትችል። ጎልያድን ከጣልኩት ሳውል ይነሳብኛል። ካልጣልኩት አልታወቅም፣ ሳውል አይነሳብኝም። መብረቅ አትችልም። ሁለቱንም ይሰጥ እግዚአብሔር ነው። ጎልያድን በእግዚአብሔር ፕሮግራም ነው። የሳውል ምቀኝነት በእግዚአብሔር ፕሮግራም ነው። ግን በእርግጠኝነት የምነግራችሁ ያየላችሁና ያየባችሁ ቦታ የምን አጠገባችሁ ያለው ሰው ከትልቅ የተስፋ ቃል ጋር መከራ ውስጥ ነበር። ከትልቅ የተስፋ
ሰዓት አልጋ ችግር ውስጥ ነበር። አጠገባችሁ ያለው ሰው ነገራችሁ ምድረ በዳው ጥርሳችሁ ነቅሳችሁ ነፍቱ ከፊታችሁ የታየላችሁ ነው የታየባችሁ ነገር ብዙዎቻችሁ በጌታ መንፈስ ዛሬ ነገራችሁ። በነገራችን አንዳንዴ ነብያለ እና ቀንፍ አትክተሉ። በጌታ አስተማሪ ነጥብ ሰጪ ፕሪንሲፕል ሰጪ ብቻለን ያለንን የምንነን እስቲ ጩና አሜን በሉ እና ብዙዎቻችን እዚህ ውስጥ እንደዳያት ነን። የታየልና የታየብን ነገር ገና አልደረስም። የታየልና የታየብን ነገር ነው ቅረው በታየልና በታየልብን ነገርና አሁን ባለንበት መካከል የቻሌንጅ ላይፍ አለ፣ የተግዳሮት ላይፍ አለ፣ የመከራ ላይፍ አለ። እሷን ፔሬድ በትክክል ማለፍ ከቻላችሁ፣ ጥርሳችሁ ማልፋችሁ መላክ ከቻላችሁ በዚሁ ፕላኔት ላይ ማየት ያለባችሁ ትንሽ ነው። ማጨብጨብ የከፋፋችሁ ታጫወጭ ትንሽ ደግሞ ግብር ለኢየሱስ ዳዊት ምድረ በዳ ገባ። ሲገባ ገና በዳዊት የመቀባት መጀመሪያ ጎልያድን የመጣን መጀመሪያ ላይ የዳዊት ጥሪ የታያቸው ጥቂት ሰዎች አሉ። ገባቸው፣ ቀጣይ ንጉስ እንደሆነ የገባቸው ሰዎች አሉ። ቀጣይ ንጉስ እንደሆነ እግዚአብሔር ነገ በዚህ ሰውነት ውስጥ ትልቅ ነገር እንደሚሰራ፣ የእስራኤል አለቃ እንደሚሆን፣ የእስራኤል ገዥ እንደሚሆን የገባቸው ሰዎች አሉ። እነዚህ ሰዎች ዳዊትን መከተል የጀመሩት ከቤተ መንግስት በኋላ አይደለም። እነዚህ ሰዎች ዳዊትን መከተል የጀመሩት ምድረ በዳ። በነገራችን ላይ የእኛ እውነተኛ ተከታዮች ቤተ መንግስት ከገባ በኋላ የምናገኛቸው ነው። ምድረ በዳ ላይ ሃሌሉያ ተስፋ ይዘን ብቻ ተስፋችንን ተረድተው የተከተሉ እግዚአብሔር የተናገረን ቃል ገብቷቸው ሳይፈጸም ሳይጨበጥ የተከተሉ እኔ የዛሬ 17 ዓመት ከዚህ ላይ የነበራችሁ ሰዎች ጌታ ይባርካችሁ። የዛሬ 16 ዓመት ምንም በማይጨበጥበት ጊዜ ሚታይ ነገር በሌለም ጥቂት ሰዎች ገብቷቸዋል። ዳዊት የዳዊት ነገር በርቶላቸዋል። አብረውት ምድረ በዳ ወረዱ፣ አብረውት መከራ ውስጥ ገቡ። ሚገርማችሁ ንጉስ ሊመስል ነገር የለውም። አንዳንድ ሰው ማክሰኞ ላይ ታጭቶ ማክሰኞ ከተሻሻለ ከማክሰኞ ሮብ ከተሻለ ኦኬ ሰውዬ ይሄ ተናግሮታል። እየባሰበት እየሄደ እንዴት ነው ዛሬ ፋራ ምድረ በዳ ይዟቸው ይገባል? ነገ ማላይ ምድረ በዳ ይዟቸው ይገባል። እንደዚህ ሰው ከዳዊት ጋር ሆነው የምድረ በዳ አይነት፣ የመከራ አይነት፣ የቻሌንጅ አይነት ወገኖች የቻሌንጅ የዳዊት ንግስና መች እንደጀመረ ታውቃላችሁ? የዳዊት የሊደርሽፕ ኳሊቲ ፖቴንሻል መች እንደወጣ ታውቃላችሁ? አዶና ዋሻ ውስጥ ገብቶ 600 ሰዎች ወደ እሱ መጥተው ቤተሰቦቹ መጥተው እንደዚህ የከፋቸው ግራ የገባቸው ብድር ያለባቸውን ሰዎች በመምራት ጀመር። እግዚአብሔር ዳዊትን ያወጣው ሊደርሽፕ ችሎታውን ያወጣው አገር ከመምራት አይደለም፣ የከፋውን ከመምራት፣ የቸገረውን ከመምራት፣ ግራ የገባውን። አንዳንዶቻችሁ እግዚአብሔር ነገር አየላችሁ ረጩና ሄድ በሉ እየተዘጋጃችሁበት ያለው ነው። የእናት ቁጣ፣ የአባት ቁጣ፣ የሰዎች አንደበት መከፈቱ እግዚአብሔር ልብን እያሰፋው ነው። ወደ አየነ ትልቅ ነገር ሊወስድ የማይመስል ውይ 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 አንሰጦ አሜን። ዳዊት ኤኒወይ በብዙ የላይፍ ውጣ ውረድ አለፈ። ወደ መሬት የጣ ይበላ ወጥቷል ነው አያሳሜ ላይ አንድ ላይ ካሉ አሜን የጋምቱ ሆነ ባለውና ክርስቲያን የካናት ወገን እንጂ ለተራሱ ነው ወገን እንጂ ለስቲ ሲሉት ራሳቸው ከዚህ ተጠቋል ከኔ ጋር ነው ስለ ከከዛው ሰው ነው የተስፋ ቃሉና ተጨባጭ ነው ታውቃለህ። አንዳንዴ አገር እንዲያክል የተስፋ ቃል ከቻሌንጅ ላይ ነው። እግዚአብሔር ተናገረኝ እንዳትሉ እንኳን የሚታይ ነገር የላችሁ። ሰው ደግሞ ተናገረኝ ካልከው አሳንግ እኛ ልናሳዩ አይደለም ተናገረኝ ነው ሰው ቢላችሁን የሚያወራችሁ አገር ነው።
እግዚአብሔር ይላችሁን ይደብራችሁ ግን የተወሰነ ሰው አስራ ሁለት ሰው እንደገና እንትን ይለዋል እዛ ሰፈር የሚያስገባል አለ እዛ ሰፈር የሚያስገባል አለ አሁን እነዛ ሰፈር የሚባለውን አልፈልግም እግዚአብሔር ማን ነው የሚለኝ ሰማይ ማን ነው የሚለኝ እሱ ማን ነው የሚለኝ አንድ ሰው ነው ዛሬ ያን አንድ ሰው ካገኛችሁ ያን አንድ ሰው ከተገናኛችሁ ላይፋችሁ እግዚአብሔር ወዳየው ነገር እሺ ይህ ነው ዳዊት እያለ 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 መጣ ስቱ ይህ ሆነ ነው የሰጠውን ሰው ይፈልጋል። ለኑሮ ነው ያለንያችን ያገባ ነው። ለኑሮ ነው ፖዚሽናችንን ዝቅ አድርገን የተፈጠር ነው። ኑሮ ባይኖር ሴጣን ጉልበተኛ ያገኘን በኑሮ ነው። ያስለቀሰን በኑሮ ነው። መንገድ ያስቀየረን በኑሮ ነው። ዳዊት የኑሮ ፈተና ገጥሞታል። ዛሬ ለታየላችሁና ለታየባችሁ ነገር ኑሮ ገና በመጀመሪያ
ንግስ የተስፋው ዘመን የሱ ንግስ ላይ ተረድ ሰዎች ስለተከተሉ የነሱ ቀለብ ሰዎች ነው ያለው ለሱ ማብራት አረጋ አንተ ሳሙኤል አምስ ወደ ፈለገ ለምጣ ናማን የሚባል ሰው ሳሙኤል ከመጣ በኋላ በጎች ይሸልታል። ዳዊት እና ጋታሪ ለማብራት ዳዊት ማለት ማለት ነው ተባላችሁ ድንግስ ያለው ¡Soy el profesor!
ስጋዬን እንጀራዬን አንስቼ ከወዴት እንደሆኑ ላላወቋቸው አላን እኮ ምንጭ አይታወቅም መባል ራሱ አለ ወፍ ሰራሽ ባክግራውንድን ሰዎች ዲና ይሰጠው ኬት እንደወጣ ለማድረግ ወደ ኤድሮ ደግሞ መ ዳዊት
ያለባችሁ ዛሬ ያላችሁበት ነው የታጣባችሁ አይኗችሁን ጫምድዶ ያዘው የዛሬ ጥያቄ ነው አይኗችሁን ጫምድዶ ያዘው የዛሬ ቤት ጥያቄ የዛሬ ነው ንጉሱ አልተፈረደ ነቀጣው እኮ በእስራኤል ላይ ማንቾ ራባ እግዚአብሔር የወደው መንግስት ተመሰረሰው ቆረ ከጌታ ፍቃድ መታረቅ ታውቁ ተባረከ በተመት መንግስት ከጌታ ፕሬዘንስ ወደ ምድር መጣለስ አጣቆ ነቀጣው ኢየሱስ ካንተ የሚመጣበት ¡Suscríbete al canal!
ዋይ የከበረ ፍጻሜ አለ። አሜን። ታስቶ ስለታላቁ ፍጻሜ ይዘመሩት። አሜን። ታገሳ ያለብኝ። አሜን። ታገሳ። አሜን። ዳዊት ዳዊት ኑሮ ከናባል ጋር ካጋጨ ነገር ታባላሽ ቶ ቶሬት አቀማማው እስራኤል አረቃና ታንሰው ጫረዱ አንተ ሊገልጧለ በሙታ ዛሬ ያለው በተጨባጭ ሁኔታ ነው የሚታረጉሙ አፋቸው ቢከፍቱብ ከሁኔታቸው ተነስተው ተነስተው አዲስ ወይ አባሳጫል ሰይፍ ተጣጣቃለ አለ እንዳውት አንተ ከተፋ እስራኤል አንተ ለይወጣ ፍሳን ታሪ ስታለ ማሲ ኮስታል ታሪ የለቆቱን እንድን ያድን ይገል አሜን አንተ ቆነ ተራ ነገር አጥተራ ዳዊት ለካይተሱ ዘምቢ በጣበቀ ቻሌንጅ ገጥሟል ይራ ይራ ባዲር በበገባ
እነ ሳውል የሞቱት ጳውሎስ የሞቱት ሞኞች ሆነዋል። ጅል ስለሆኑ ያልሆነ ነገር እስከቶ ነው የሚወጡት። የሚሞትለት ነገር ነው ነገር I'm not
ጉዳዮች ነበር ያለው ዘመን ምን ቀጥቻለና ምናምን ተሰዋል ምናምን ተነገር ያጣጣ አፈር ላይ ያንከባለል አውርዶ ራይ ሊመጥን ሰው ያስ ትልቅ ከዛ ያወራ ሰው ያስ ካንዳን ሰው ተላይ ተላይ ተላለበት ተሚያሉ ተላይ ማለባለበት ተሚያሉ ተላይ ዝምሎ ነበር ተሚያሉ ወልቃ ከሚጥሩ ሰዎች ጋር ተላይ የከበረ ጥሪ ካለ የሰፋይ ብሎ ካማቸው ትልቅ ነገር ምናምን ተሰውቻ ምናምን ተስራ ¡Gracias!
የእግዚአብሔር ነገር አለ። ሰምቼው ወቃለሁ፣ ሰምቼው ወቃለሁ፣ ቸርችሪ ይለኛል፣ ጸሊ ጸሊ ይለኛል፣ ጾም ጾም ይለኛል። ከማይ ተቀበለ ነገር አሜን። ይመለስ ከማይ ራባ ነገር አሜን። ዳጊ ይሳ